የጀሊሉ ሰላም ናዝነት እንዲም በረከት በሁላችንም ላይ ይሁን ፎዋድ አብደላ ነኝ ዛሬ በአዲስ ቀን በአዲስ ቪዲዮ ተገናኝተናል ዛሬ ስንገናኝ በአሁን ሰዓት በብዙዎች ዘንድ እጅግ ተወዳጅነትን ያተረፈው በዋሪዳ ቁጥር 1 መድረክ ላይ በነሙአዝ ሐቢብና አብሮት ባሉ በጓደኞቹ እንዲም ኢትዮጵያ ላይ በአሁን ሰዓት አሉ ከተባሉ ምርጥ ምርጥ የመዝሙማና የነሽዳ ሙነሽዶችና ማሊሆች ጋር የሰራው እጅግ ተወዳጅ እጅግ ምርጥ የሆነ ነሽዳ ነበር አሰላሙ አለይኪ የኔ ዘንፋላ እና እሱን ነሽዳ አብረን ሪአክት እንድናደርግ ይዤላችሁ መጥቻለሁ እንግዲህ ለቻናሉ አዲስ ሆናችሁ ያላችሁ ሳብስክራይብ አድርጉ ቻናሉ ቤተሰብ ይሁኑ ላይክ ሼር ኮሜንት ማስቀመጥን በዛው ሳይረሳ ማለት ነው በቃ እንቀጥል ነሽዳውን እንመልከተው እስኪ ብዙዎቻችሁ ተመልክታችሁታል ባጭር ጊዜ ውስጥ ኢትዮጵያ ላይ እንደሱ ቪው ያገኘ ነሽዳ አለቀ ብዙ ነሽዳዎች በጣም ቪው ያገኙ ነው ግን ዋሪዳ በሶስት ወር ውስጥ ከ1.2 ሚሊዮን በላይ ተመልካቾችን አግኝቷል ይህ ነሽዳ በአላህ ፍቃድ ደግሞ ነሐሴ 9 ተመልሶ ለመምጣት ዝግጅታቸውን ጨርሰዋል በቅርብ ቀን ማለት ነው ደግሞ እንጠብቃለን የተሻለ ነገር ነው የምንጠብቀው ለምን እኔ በቃ አልጠበኩም እንደመጀመሪያ ስራ በዚህ ደረጃ ተጽዕኖ መፍጠር የሚችል ስራ ይሰራሉ ብዬ አልጠበኩም በጣም ደስ ያለኝ በዚህ ደረጃ ምርጥና ተጽዕኖ መፍጠር የሚችል ስራ ስለሰሩ ማለት ነው ስለዛም ነው ወደ ቻናሌ ጋብዥ ነሽዳዎችን ለመመልከትም እድል የሰጠሁት ማለት ነው ይሁን ነሽዳ ነው ይህ የሙአዝ ሐቢብ ኦፊሻል የዩቱውብ ቻናል ነው እሱ ላይ የተለቀቀው ቻናሉ ባጭር ጊዜ ውስጥ በሰፊ እድገት ነው ያሳየው አዛን ፊልምስ ነው አህመድ ንርዬ ማለት ነው አዛን ፊልሞችን አላቀቀ ነሽዳ በጣም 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 እንወደው ነሽዳ በልጅነቴ መድረሳ ላይ እንለማመደው ነበር ብዙ ነሽዳዎችን እንለማመድ ነበር ያሊ መስይር ያ ሰይድ ያ አላህ ያ መውላ በውቅቱ የነበሩ አረብ ነሽዳዎች ነበሩ በጣም እንለማመድ ነበር ከነዛ ነሽዳዎች ማለት ደግሞ በጣም እንወደው መንገድ ላይ ከቁርአን ቤት ወደ ቤት ሲሄድ ከቤትም ወደ ቁርአን ቤት ሲመጣ መንገድ ላይ ብቻዬን እንደ እድ ማለት ነው የፈጡር መሳሊ አላህ ፍትደድ ሰላትና ሰላም ባንቱ ላይ ይውረድ ሰላትና ሰላም ባንቱ ላይ ይውረድ ዘየኑ ላካቸው የኛ ፈጣሪ የውቀት ብርሃን ኖት ፊ ኩል አስሪ የተቅዋ መፍለቂያ የሐቅ መሪ የአላህ ወህደን ያን ተውሒድ አብሳሪ ያ ሰይዲ እያልን እናንጎራጉር ነበር በጣም የምወደው ነሽዳ ነው እና ያ ነሽዳ በዚህ ነሽዳ ላይ መክፈቻ አድርጎታል ማለት ነው እና ያ ነው ደግሞ ነሽዳውን ሙሉ እንደተለቀቀ ትኩረት ሰጥቼ እንደሰማ ያደረገኝ ማለት ነው ከዛ በኋላም ያለው ሁሉም ነገር ምርጥ ነበር ሙነሽዶቹና ማሊሆቹ ሙአዝ ሐቢብ መሐመድ ሰይድ ፎዋድ መልካ ፎዋድ ሸምሱ መሐመድ አሚን እንድሪስ መሐሙድና አብደሰላም ዳኢር ናቸው አሁን ሙአዝ ሐቢብን እናቀዋለን በአሁን ሰዓት ዓለማችን ላይ ትላልቅ ተጽዕኖ ፈጣሪ ከሆኑ የዓለማችን ሙነሽዶች ውስጥ አንዱ ልለው የሚችል አይነት ሙነሽድ ነው ማለትም እሱም ከአሁን በኋላ በዓለም አቀፍ ደረጃ ጠብቁኝ እያለ ነው አላህ የሰጠኝ ችሎታ ተጠቅሜ ትላልቅ የሆኑ ተጽዕኖ መፍጠር የሚችሉ ስራዎችን እሰራለሁ የሚል መንገድ ላይ ይገኛል አላህ ያሳካለት ኢትዮጵያ ላይ ካሉትም አተውት በቃ ኢትዮጵያ ላይ እንደሱ ሙነሽድ የለም ብዬ እስካምን ድረስ እያስደመመኝ የሚገኝ ሙነሽድ ነው ሙሐመድ ሰይድ አለ ከፊዳካ ጀምሮ እናቀዋለን ፎዋድ መልካ ፎዋድ መልካን እንደሆነ ደግሞ ምርኩዝ ላይ በደንብ እናቀዋለን ፎዋድ ሸምሱን ደግሞ አልቡርዳ ላይ በጣም የሚገራርሙ እና እጅግ ሊያስደምሙን የቻሉ ነሽዳዎችን ማለትም መዝሙማዎችን ሲሰራ ደግሞ እናቀዋለን ሙሐመድ አሚን የሚያምረው እዚህ ነሽዳ ላይ ነው ለመጀመሪያ ጊዜ ያየሁት ከዛ በፊት እኔ አላቀውም ቢሆንም ግን እጅግ ምርጥና ያስደመመኝ ልጅ ነው እድሪስ መሐሙድ ከዚህ በፊት በተለያዩ መዝሙማዎች እናቀዋለን እኔ በጣም ወደው ማዲህ ነው አብደሰላም ዳኢርም በዛው ልክ ምርኩዝ ላይ በተወሰነ መልኩ አቋለው ማለት ነው እነዚህ ልጆች ናቸው እዚህ ማሊ ዋዲ ላይ ተሰብስበው እጅግ ተጽዕኖ መፍጠር የሚችል ስራ የሰሩት ለዛው ነው ለመመልከትና አብረን ሪአክት እንድናደርግ የወደድኩት እንቀጥል እስኪ ነሽዳውን እንግዲህ ጀምሯል አሰላሙ አለይኩ ብሎ ማለት ነው አሰላሙ አለይኩ I
السلام علي يملاوتنا السلام علي السلام عليك يا نزم الله السلام عليك يا نزم الله ጀምራል ማለት ነው። በቃ ይሄደብት ያለው የማንጎራጎር ሲስተም ሃይቃ የረሱል ሰለላሁ ዐለይሂ ወሰለም ሙሐባ በልባቸው ያሉ ሰዎች ወይም ደግሞ ለረሱል ሰለላሁ ዐለይሂ ወሰለም ሙሐባ በልባቸው ክፍት አድርገው ያሉ ሰዎች እጅግ ሰርስሮ መግባት የሚችል ፓወር ያለው ነሽታ ከላዚው ሁሉም ነገር ማለት ነው። እስከ ማንቀስ ደረጃ ላይ ሊያደርሳቸው ይችላል እነዛ ሰዎች። አላህ አገረ የረሱል ሰለላሁ ዐለይሂ ወሰለም ሙሐባን ይስተር ከተረዱት ይመርከን። يا رسول الله السلام عليك يا مولاي وتلا السلام عليك يا شمس الله السلام عليك يا نظام فلاح السلام عليك يا نظام فلاح አይካለ ረሱል ሰለላሁ ዐለይሂ ወሰለም ፍቅር ያላቸው ሰዎች በሳቸው ፍቅር ምን ያክል እንደሚከራተቱ በሳቸው ፍቅር ምን ያህል ምን እንደሚሆን ለኔና ናፍቆት ተንገበገቡ ሰዎች ይናገሩ። አላህ ያሳያል ሰለ ረሱል ሰለላሁ ዐለይሂ ወሰለም ወክት ሰለነበረ ሁኔታ ነው። ብዙዎቻችን ይናክስ እናቀዋለን። ሚንበር ተሰርቶላቸው ረሱል ሰለላሁ ዐለይሂ ወሰለም የቲምር ግንድ አጠገብ ላይ ሆኖ ነበር ኹጥባ ያረጉ የነበረውና ወደ ሚንበሩ ሲሄዱ ያ ደረቅ የነበረው ግንድ በረሱል ሰለላሁ ዐለይሂ ወሰለም መልእክት አነባ እንስክስክ ብሎ አለቀሰ። እጅግ አጅግ እጅግ አጅብ የሚያሰኝ ተአምር ነውና ግንዱን ላልቅሶሎታል እንኳን ሰው ለሐቢበላህ ዐለይሂ ሰላቱ ወሰለም። አረ ብዙ አለ ብዙ አለ ተነግሮ ሊያልቅም ይችላል ተነግሮ ጭራሹን እማ ያልቅ እጅግ በጣም ብዙ አለ ሰለርሱ ሰለላሁ ዐለይሂ ወሰለም። ለምን እሳቸው እኮ የከውኑ ሞገስ ናቸው ያለሳቸው ዩኒቨርስ የለም የሁሉም ነገር ማጣፈጫው ሰለቦ ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ትሪያንግል ወንጀል ነው። አሰላሙ ዐለይ የሙላው ተላ السلام عليك يا شمس الله السلام عليك يا نظام فلاح السلام عليك معاذ حبيب محمد راجو معاذ حبيب زيما بتقام بمرت زيما سلطان السلام تسلا لم كلام اديت المقبالي السلام رسول الله السلام
የሚያምረው መጣለን ሽዶችም አሉ በመውሳት እየተለቀቁ ያሉ እጅግ ምርጥ ምርጥ የሚባሉ በጣም ተወዳጅነትን ያተረፉ ሙሐባን በትክክል መግለጽ የሚችሉ ማለትም ሙሐባ ተገልጾ የሚያልቅ ጉዳይ ሆኖ ሳይሆን እቺ የተቻላቸውን ያደረጉ በድጆሮአችን በጥሩ ድምጽና በጥሩ ዜማ የሚያደርሱ ምርጥ ምርጥ
ማዲሆችና ሙነሽዶች እየበዙልን ነው። እንግዲህ አሁን ብዙልን ነው እንደለው ብቻ ምርጥ ይሁን ስራችሁ ምርጥ ይሁን ሳንሶር ተደርጎ ይመጣ ማለትም ከዲንጋም በማይጋጭ መልኩ ለማድረግ የራሳችሁን ጥረት እያደረጋችሁ አሰሙ። ደስተኛ ነኝ በጣም የነሽዳ መሐባ ስላልኝ የሚለቀቁ ነሽዳዎችን በትኩረት ከመስማት አንገል እኔ ደግሞ አብራችሁ ነኝ ማለት ነው። የቻናሌ ሰዎችም በዚህ ነሽዳ ላይ ያላችሁን አስተያየት አስቀምጡልኝ። ሌሎች ነሽዳዎችም አብሪ ከእናንተ ጋር ያክት እንዳደረግላችሁ የምትፈልጉት ነሽዳዎች ካሉ አስቀምጡልኝ ኮሜንት ላይ ወይም ደግሞ በቴሌግራም ዩዘር ኔም ዲስክሪፕሽን ቦክስ ላይ ስለማስቀምጥላችሁ በዛ ገብታችሁ አድርሱኝ። ሌሎች ቪዲዮዎችም አሉ። በቅርብ የምጀምራቸው ሁለት ፕሮግራሞች አሉ። ታአሲር ታይም እና አጃይ በሚሰኙ ሁለት መሰናዶዎች አሉኝ። በሳምንት አንዳንድ ጊዜ ወደ እናንተ የሚደርሱ ከዛ ውጭ እንደተለመደው የምለቅላችሁ የነሽዳ እንዲሁም ሌሎች አወሳኝ መልእክቶችን ያዘሉ ቪዲዮዎችን እንዳሉ ሆነው ማለት ነው። ስለዚህ ቻናሉን ሳብስክራይብ ሳታደርጉ የተመለከታችሁ ያላችሁ ካላችሁ ሳብስክራይብ ሳታደርጉ አትሂዱ። ቻናሉን አግዙ፣ ምርጥ ምርጥ ስራዎችን ያገኙበታል። ለዛሬ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።